ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም እንኳን በሰላም ወደ ኤልሲ ወርቁ የዩቲዩብ ገጽ መጣችሁ። ሁላችሁም በእያላችሁበት ሰላም፣ ፍቅር፣ ጤና ትሆናላችሁ ብዬ እመኝላችኋለሁ እስከ መላው ቤተሰቦቻችሁ። ዛሬ እንግዲህ ይዤላችሁ የመጣሁት በጣም ከብዙ ዓመታት በኋላ ወደ ውዲቱ ሀገሬ ወደ ኢትዮጵያ ሄጃለሁ እና በመጀመሪያ ደረጃ ለጸጉሬ ምን እንዳደረግኩ ወይም እዚህ ባለውበት ጊዜ ጸጉሬን እንዴት እንደምንከባከበው ነው የማሳያችሁ፣ አንደኛውን መንገድ ማለት ነው። በዚህ አጋጣሚ ከብዙ ዓመታት በኋላ ብዙ ነገሮችን በህይወቴ አሳልፌ ወደ ሀገሬ እንዲሄድ ሀገሬን እንዳይ ቤተሰቦችን እንዳይ ለፈቀደልኝ ለልዑል እግዚአብሔር ክብር ምስጋና ይገባል እላለሁኝ። በእንደዚህ አይነት ሁኔታ ውስጥ የምትኖሩ ሀገራችሁን ቤተሰቦቻችሁን ማየት ፈልጋችሁ ግን ያልተመቻቸላችሁ ብዙ እህት ወንድሞች ትኖራላችሁ ብዬ አስባለሁ እና ሁሉም ነገር የሚሆነው እግዚአብሔር በፈቀደው ቀን ስለሆነ በትዕግስት እንድትጠብቁ እናንተም ደግሞ በሰላም ሄዳችሁ ሀገራችሁን ቤተሰቦቻችሁን እንድታዩ መልካም ምኞቴ ነው። ዛሬ እንግዲህ ይዤላችሁ የመጣሁት ትክክለኛውን ገጠር ላይ የሚገኘውን ነፍስን ቀዝቀዝ የሚያደርግ ቅቤ እንዴት እንደምቀባና ጥቅሞችንም ባለው እነግራችኋለሁ። ቅቤ እንግዲህ እንደምታውቁት ለእኛ ለኢትዮጵያውያን አዲሳችን አይደለም። ለተፈጥሮ ጸጉር ሰው የተፈጥሮ ጸጉሩን መንከባከብ ከፈለገ በአንደኛነት ደረጃ ማግኘት የሚችል ከሆነ ቅቤ ይቀባ ብዬ ነው የማስበው። እኔም ባገኘሁት አጋጣሚ ቅቤ ለጸጉሬ መቀባት እወዳለሁ፣ ምክንያቱም ጥቅሙን በተለይ አሁን በጣም ስለተረዳሁት ማለት ነው። እና ከአሁን በፊት የሆነ የቅቤ እንዴት ማዘጋጀት እንደምንችል ቅቤ እንዴት ማውጣት እንደምንችል በተለይ በስደት ዓለም ውስጥ ለምንኖር ሰዎች የሆነ ቪዲዮ ሰርችላችሁ በጣም ብዙዎች እንደተጠቀማችሁበት እንደወደዳችሁት ነግራችሁኛል። በስደት ዓለም ውስጥ ለሚኖር ሰው ያንን እድል ማግኘታችን ቀላል አይደለም። በጣም ቆንጆ ቅቤ ነው። ያነ ተመሳሳይ ነው ምንም ብሌንድ ብናደርገውም ዋናው ቅቤነቱ ስለሆነ ያን ምንም ጉዳት የለውም። እዚህ ሀገራችን ውስጥ እስክናገኝ ድረስ ቅቤውን ያንን መቀባታችን እኔ በራሴ ትልቅ ጥቅም ስላገኘሁበት ነው ያካፈልኳችሁ እና ምንም በስደት ዓለም ውስጥ ብትኖሩ ያንንም መቀባት ትችላላችሁ። ግን ሀገራችሁ ላይ ያላችሁ ኢትዮጵያ ውስጥ ያላችሁ ደግሞ በቃ ሌላ ነገር ያስፈልገናል ብዬ አላስብም። ቅቤያችን በየጊዜው እየተቀባን ከታጠብ ነው ጸጉራችን ትልቅ ለውጥ ያመጣል ብዬ አስባለሁ። በተለይ ለተሰባበረ ጸጉር፣ ጉስቁል ላለ ጸጉር እና ጸጉራችሁ እንዲፋፋ ከፈለጋችሁ ቅቤ ትክክለኛ መድኃኒቱ ነው ብዬ አምናለሁኝ። በተለይ እኔ ላይ ስለሰራልኝ ማለት ነው። በዚህ አጋጣሚ እየተቀባ ያለሁት ቅቤ ትክክለኛ ከገጠር የመጣ የውዷ አያቴ ቅቤ ነው። እድሜና ጤና ለአያቴ ይሁንልኝ። በአሁኑ ሰዓት ትክክለኛ ቅቤ ወይም ንጹህ ቅቤ ለማግኘት በጣም ብዙ ሰዎች
ሲቸገሩ አያለሁኝ። በጣም ያሳዝናል። እግዚአብሔርን የሚፈሩ አንዳንድ አይጠፉም። እና ያው ቅቤ ስትገዙ በደንብ አስተውላችሁ መሆን አለበት ብዬ አስባለሁኝ። ለሶስት ሰዓት ያክል ነው ያቆየሁት። አንዷን ሰዓት ፀሐይ ላይ ቁጭ ብዬ በደንብ ራሴን ማሳጅ እያደረግኩኝ ቆይቻለሁኝ። በደንብ ቀልጦ የረጋው ነገር ሲቀልጥልኝ የቀለጠ ሲመስለኝ ነው የምታጠበው። ከዛ በኋላ ብዙ አላቆየውም እና ሲቀልጥባችሁ ግን አደራ አይናችሁ ውስጥ እንዳይገባ። አይናችሁ ውስጥ ከገባ በጣም ነው የሚያቃጥለው። እና ደግሞ ሌላው ነገር የፊታችሁ ቆዳ በጣም ሴንሴቲቭ ከሆነ ግንባራችሁ ላይ የሆነ ሻሽ ማሰር አለባችሁ። ዛሬ እኔ ሙሉ ፊቴን ማሳጅ እያደረግኩ ቀብቼዋለሁ። ጥርት ነው የሚያደርገው ስታጠበው፣ በጣም ልስልስ ይላል፣ በጣም ጥራት ይኖረዋል። እና የሚመቻችሁም ከሆነ መቀባት ትችላላችሁ። ነገር ግን የማይመቻችሁ ከሆነ ወይም ራሽ ነገር የሚወጣባችሁ ከሆነ ቅቤያችሁ ወደ ግንባራችሁ ወይም ወደ ፊታችሁ እንዳይመጣ የሆነ ጨርቅ ነገር ይዛችሁ እየጠረጋችሁ ራሳችሁን ሪላክስ እያደረጋችሁ ጥሩ ጊዜ ልታሳልፉ ይገባል። ከዛ በኋላ ለምን ያህል ሰዓት ይቆይ አይቆይ እንደናንተ ፍላጎት ይሆናል ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ስላዳመጣችሁኝ፣ ቪዲዮውን ስለተመለከታችሁ በጣም አመሰግናችኋለሁ። ይሄ ቪዲዮ ለሌሎችም ይጠቅማል ብላችሁ የምታስቡ ከሆነ ሼር ማድረግ እንዳትረሱ ለቤተሰብ፣ ለጓደኛ። በዚህ አጋጣሚ ቤተሰብ ስላደረጋችሁኝ፣ ላይክ ሼር ስለምታደርጉ ቪዲዮችን በጣም አመሰግናችኋለሁ። እግዚአብሔር ያክብርልኝ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና ለእናንተ እስከ መላው ቤተሰቦቻችሁ እንድትሆኑ እመኛለሁ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ለሰው ልጅ በሙሉ እንድትሆኑ እንድንሆን እመኛለሁ። እንግዲህ በሌላ ጊዜ እስክንገናኝ ሰላም ቆዩ። ቻው።